ሰላም ውድ የሚረሲፒ ቻናል ተከታታዮች እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት እዚህ ጋር የምታዩትን የዳቦ አገጋገር ይሆናል። የሚገዛውን እጥፍ የሚያስንቅ የዳቦ አገጋገር ነው። እስከ መጨረሻው ድረስ አብራችሁን ቆዩ፣ በጣም ትወዱታላችሁ። ዳቦን ለማዘጋጀት እኔ የተጠቀምኩት ወደ 2 ኩባያ ከግማሽ የሚሆን ዱቄት ነው። ያው ለዳቦ የምንጠቀመውን ኦል ፐርፐስ ፍላወር ነው እኔ የተጠቀምኩት እና እሱን አጣራዋለሁ። ከዛ ምንድን ነው ያደረኩት? አንድ የሻይ ማንኪያ የሚሆን እርሾ፣ አንድ የሻይ ማንኪያ ስኳር፣ ከዛ ደግሞ ቤኪንግ ፓውደር እንደዚሁ አንድ ሻይ ማንኪያ የሚሆን እና ዘይት አንድ የሾርባ ማንኪያ የሚሆን አድርጌ ከዛ በኋላ ሁሉንም አንድ ላይ አድርገን እንዋህደዋለን። ከዛ እዚህ ጋር በትንሹ ለብ ያለ ውሃ አዘጋጅቻለሁ። በጣም በትንሹ ለስ ያለ ውሃ ማለት ነው። እና ከዛ ምንድነው ማድረገው? ሊጡን በምታዩት አይነት መልኩ ውሃውን እየጨመርኩ አቦካዋለሁ ማለት ነው። እና እዚህ ጋር እኔ የተጠቀምኩት የውሃ ብዛት ለሁለት ከግማሽ ኩባያ አንድ ኩባያ ነው ውሃ። እና ሊጡ ደረቅም አይባልም፣ መካከለኛ የሆነ ሊጥ ነው። በደንብ አድርገን እናሸዋለን። አሁን እያሳያችሁ ያለሁት ኩፍ ብሎ ነው። አንዴ ብቻ ነው ኩፍ እንዲል ያደረኩት፣ ከዛ በላይ አላደረግኩትም። እና ከዛም ደግሞ እናደርገው ሊጡን መዳመጫ ካላችሁ መዳመጥ ትችላላችሁ፣ ግን እኔ ቀለል ለማድረግ ነው የፈለግኩት፣ አልዳመጥኩም። በእጃችሁ እንደዚህ ትጠፈጥፉታላችሁ በስሱ። እና በእንደዚህ አይነት መልኩ በደንብ አድርጌ ከጠፈጠፍኩት በኋላ እንደማደርገው እጠቀልለዋለሁ። በደንብ ተደርጎ ስለታሸ ሊጡ እንደምታዩት አይጣበቅም፣ ራሱ እጅ ላይም ምንም አይጣበቅም። ምክንያቱም በደንብ አድርጌ ነው ያሸሁት። እንደገና እንደምታዩት ድርቅ ያለ ሊጥ አይደለም። በደንብ ባይታሽ ኖሮ እጅ ላይም የመጣበቅ ሁኔታ ይኖረው ነበር። በእንደዚህ አይነት መልኩ ካስተካከልኩት በኋላ እዚህ ጋር ፓርሻመንት ወረቀት አለኝ የመጋገሪያ፣ እሱን ዘይት ቀባዋለሁ። ከዛ ምንድን ነው የማደርገው ወደ እዛ ላይ አደርግና በደንብ ኩፍ እስኪልልኝ ድረስ እጠብቀዋለሁ። ለአንድ ለአርባ ደቂቃ ለሚሆን ጊዜ ነው የጠበቅኩት እኔ በደንብ ኩፍ እንዲል ስለፈለጉ ወደ ላይ እንዲወጣ። አሁን እንደምታዩት ይህንን ይመስላል። ላስቲክ እንሸፍነዋለን፣ አለበለዚያ ድርቅ ነው የሚልብን። ከዛ እዚህ ጋር ምን ማለት ትችላላችሁ? ከላይ እንደዚህ በቢሏ በትንሹ ከፈል ከፈል ማለት ትችላላችሁ። በጣም በትንሹ ግን ኩፍ ስላለ እዚህ ጋር በጣም ኩፍ ስላለ መጠንቀቅ አለባችሁ። አለበለዚያ ኩፍ ያለው እንደገና ላይ ጥሩ ላይ መጣ ይችላል። እና አሁን እኔ ምንድን ያደረኩት ወተት ነው እየቀባሁት ያለሁት በዚህ ሰዓት ላይ። ያው ኦቭኔን 350 ላይ አድርጌ እያሞኩ ነው ያለሁት። ያው ሳቦካው ምንም አይነት ወተት እንቁላል የለውም ይህ ዳቦ። ከላይ ግን ወተት እየቀባሁት ነው ያለሁት። አለመቀባትም ትችላላችሁ። ያው ይህን ያደረኩት መልኩን ያሳምረዋል፣ ቆንጆ ይሆናል። ግን ወተቱ ግዴታ አይደለም እንዳልኳቸው፣ አለመቀባትም ይቻላል። ያው ጾም ከሆነ ወተቱን አትጠቀሙ፣ አትቀቡት ማለት ነው። ወይም የማትፈልጉ ከሆነ እንደምታዩት እኔ ለ25 ደቂቃ ለሚሆን ጊዜ ነው የጋገርኩት፣ ያው ደረቅ እንዲል ስለፈለግኩ እና ከዛ በኋላ ምንድን ነው ያደረግኩት በአልሙኒየም ፎይል ጠቀለልኩት ለስለስ እንዲል። ግን ድርቅ ያለ ከሆነ የምትፈልጉት፣ የደረቀ ዳቦ ከሆነ የምትፈልጉት፣ እንደ ፍረንች ዳቦ ምናምን አይነት ነገር ከሆነ ድርቅ ያለ ከሆነ የምትፈልጉት በአልሙኒየም ፎይል አጠቅልሉት።
جن لسلس سنديل كفر لغاتشو بألمونيم فويل ستاكاللوش لسلس سنميلا أهون كاس كزولينيا ليا مولو لمولون باي كزكز كاس كزن دا مالتولا ليا تكسون دابو اي قوضاس ميبالاشان سلازي ياو كاس كاس سيل قوض شوالو ندمتاوت لايو داوس بتامنو ميامغو የሚገዛውን እነት ለመናገር ተፈስነቃል ጣሙን ቢሆን ልዩ የሆነ ጣም ነው ያለው አሁን ለምሳሌ እኔ ተጠቀምኩት ስኳር አነሳልኝ ነው እናንተ ግን እንደ የፍላጎታችሁ መጠቀም ትችላላችሁ ያው ስኳርም ያው እኔ ሲበዛ ስለማልወድ ነው ከዛ ያው ትንሽ የጨው እናደርግበታለን በጣም ለትንሹ እና ጥሩ ጣም ያለው ምንም በቃ ጣጣ ያልበዛበት ዳቦ ነው እንደምታዩት ውስጡ ራሱ በጣም ነው የሚያምረው እነዚህን ነው መላቹ ከምንገዛው ይልቅ እንደዚህ ያዘጋጅተን ቤት የምንጠቀመው ያው በአንድ በምንፈልገው መልኩ ነው እኛ የምናዘጋጀው እንደገና እንዲቆይ የምናደርግበት ምንም አይነት ነገር የለም እንዳለ ናቹራል ሆነ ነገር ነው የተጠቀምነው ስለዚህ ቤታችሁ ጋግራችሁ እንደዚህ አይነት መልኩ መጠቀም ይቻላል ለማለት ነው የዛሬ ስራዬን ይሄላችሁ የምጣሁት እንደወደዳችሁት በጣም አመስግጠኛ ነኝ ላይክ ማድረጋችሁን እንዳትረሱ ዛሬ ደግሞ ለቻናሌ አዲስ ሆናችሁ ሰብስክራይብ በማድረግ የደውል ምልክት በመጫን ወለሚሉን በማጥቆት ቤተሰብ እንድትሆኑ ይጋብዛለሁ እንዲሁም የሁልጊዜ ተከታታዮቼ ላይክ ሼር ኮሜንት ያደርጋችሁ ምጣ በለታቱኝ ሁሉ እጅግ በጣም አመሰግናለሁ ሌላ ጊዜ በሌላ ስፍራ እስከምንገናኝ ድረስ ደህና ሁኑ።